تكمت فلش عثرة صوست عامة مرت بتقراه بلاي يتكفته جانو سايدال تورنت يبدو تقاري هوت يكتفنم يقوسا قولن دهون يمي تاوسيون بتالي ينبم راب تقراه بلاي زرف بزو انجلوش فلم مفز اماتشو امينست انترناشنال مقابيت هايا هايا هولت اندفرنجو تشاكوتا تر يوت او مرجا ملكتل بمراب تقراه بلاي يجملا قديام سوطاو يامز اسقد دو سوورام سووش كان نهيوتاتشو بسات مكاتلنم بقونقاتشون داين ناقرو مادرقنم ليلو تاسكاكي ونجلوش فلم مفز اماتشو منو ريبورت يملكتو تاريام بقزيو بمراب تقراي هذ بير رسو مكرام جبون قفيتون واللابتون دهونم كمراب تقراي تفناقلو بشري سد تنيوش متلايا ما أكل تتقلو لو ينبرو تفناقاي لتابيات كنقل طول تورنتو سي جمر ودتلايا يا كابي سيشش أبزانيو زا كابي تجأفت فوال مالت يتعدنة بمغوريات عرياوشن دي تاسر تدرقوال ሌላው ደግሞ ወደ ተለያየ አካባቢ በስደት እንዲኖር ተደርጓል ማለት ነው። እስካሁን ድረስ በማጓሪያ ጣቢያዎችን ታጉሮ ብዙ ስቃይ ያለፈ ያሳለፈ ያለ ህዝብ ማለን። ስለዚህ በደሉና ስቃዩ መገለጫ የለውም። ስሙ እንዲገለጽ ያልፈለገው የመዕራብ ትግራይ ተፈናቃዩ በጦርነቱ መጀመሪያዎች ላይ ይኖርበት ከነበረ አከባቢ ማይካድራ ሸሽቶም ፋኖ ከተባሉት የግድያ ልኡክ የነበራቸው ሰዎች ምክንያት ወደ ሰሜን መዕራብ ትግራይ እንደመጣም ገልጾልናል። በወቅቱ በርካታ የማይካድራ ነዋሪዎች ተገደሉም ከፊሎቹም በታጣቂዎቹ ተይዘው ወደ እስር ቤት ተወሰዱም ድለኞቹ ደግሞ ተፈናቅለው ወደ ሱዳንናም ወደ ሰሜን መዕራብ ትግራይ ገብተዋል ብሏል። ዘው በእስር የተቀሩቱ በጊዜ ሂደት እየተረሸኑ እንደነበረናም ገሚሶቹ ደግሞ እስካሁን በከፍተኛ እንደሚገኙ ነው ለጣቢያችን የገለጸልን። ዳግም ጦርነቱ ከተጀመረ ጀምሮ ከሸራሮ ጸለምቲ ማይጸውሪ አካባቢ አዲያው አካባቢ አስገደ እዛ ተጠለው የነበሩ የምዕራብ ትግራይ ተፈናቃዮች ጦርነቱ ሲጀመር ወደ ተለያየ አካባቢ በየጊዜው እንዲፈናቀሉ ዳግም እንዲፈናቀሉ ተደርጓል። ከዛ ቀጥሎ ከሽሬ ከአክሱም ከአድዋ አካባቢም እንደተገለጸው ወደ ተለያየ አካባቢ ተፈናቅለዋል። ማይካድራም በጦርነቱ መጀመሪያዎች ላይ ከፍተኛ ቁጥር ያላቸው የትግራይ ተወላጆች በጅምላ ግድያ የተጨፈጨፉበት እንደሆነች መጋቢት 2022 እንደ ፈረንጆች አቆጣጠር የወጣው የአምነስቲ ኢንተርናሽናል ሪፖርት የጠቆመው ሲሆን አብዛኞቹ በአማራ ሚሊሻና ፋኖ እንደተገደሉም አስታውሷል። በጊዜው ብቻም ከ200 እስከ 1000 የሚሆኑት የማይካድራ ነዋሪዎች በአማራ ሚሊሻና ፋኖ ስለመገደላቸውም ሪፖርቱ አብራርቷል። ለዲደብሊው ኢንተርናሽናል ምስክርነቱ የሰጠው ከማይካድራ ምልጦች ላይ የገባው አሁንም ደግሞ ከሽሬ የስደተኞች መጠለያ ምልጦም በሌላ ቦታ የሚገኝ የመረጃ ምንጫችን እንደገለጸው የማይካድራ ነዋሪዎች አሁንም በየነበሩበት የመጠለያ ማዕከል እየተፈለጉም እየታሰሩናም እየተገደሉ ይገኛሉ ብሏል። የማይካድራ ነዋሪዎች የታደኑ በነበሩበት አካባቢ ማለት በሽሬ አካባቢ አክሱም አካባቢ ከተለያየ አካባቢ ወደዛ ሲገቡ አሁንም እናንተ ጭፍጨፋ ወይም ጄኖሳይድ አድርጋችኋልና ስለዚህ መታሰር አለባችሁ እየተባለ አሁን በእስር በእንግሊዝ ላይ ይገኛሉ። እስካሁን ያለን መረጃ በአክሱም ብቻ የማይካድራ ነዋሪዎች በጣም ንጹሃን ነዋሪዎች በመታወቂያቸው እየተለዩ እየታደኑ በፋኖ የተባለ ኃይል ወደ እስር ቤት እየገቡ ይገኛሉ። ከፕሪቶሪያው የሰላም ስምምነት በኋላም የሰላሙን ድምጽ ሰምተን ደስ ብሎናል ያለው የመረጃ ምንጫችን በተለይም የኢትዮጵያ ህዝብና የሃይማኖት አባቶችም ሰላሙን ከማስቀጠል አንጻር ከፍተኛ አስተዋጽኦ እንዲያደርጉም ጥሪው አቅርቧል። የኢትዮጵያ መንግስትም ቢሆን መከራቀማሽ ለሆነው የምዕራብ ትግራይ ህዝብን የደህንነት ዋስትና እንዲያረጋግጥና ወደ ቀዬው እንዲመለስ ከማድረግ አንጻር ትኩረት ሰጥቶ እንዲሰራልን እንጠይቃለን ብሏል። ከምዕራብ ትግራይ ብቻም ከ1.2 ሚሊዮን በላይ የትግራይ ተወላጆች ቤት ንብረታቸው ትተው እንደተሰደዱም ያለም መገናኛ ብዙሃን ሪፖርት ያመለክታል።
በትግራይ ህዝብ ላይ እየሆነ ባለው ስቃይና መከራ ዓለም አቀፍ ማህበረሰብ የገባቸውን ቃል ኪዳኖች በማክበር ረገድ ወርቀቱን እየታየበት ያለ መሆኑን እየተነሳ ይገኛል። የትግራይ ህዝብ ጄኖሳይድ ዓለም አቀፍ ትኩረት እንዲያገኝ ተደጋጋሚ አጀንዳ እያደረጉት የመጡት የእንግሊዝ ፓርላማ አባላት ግን አሁንም ድምጻቸውን ማሰማት ቀጥለውበታል። አባላቱም በትግራይ ላይ ያለው ቀውስ በተመለከተም ባደረጉት ውይይት ሎርድ ዴንስ ብራውን ባሰሙት ንግግር የጦርነቱ ተዋናይ ተጠያቂ መሆን አለባቸው ያለ ሲሆን ዓለም አቀፍ ማህበረሰብ በትግራይ ጉዳይ ላይ የገጠመውን ባለፉት ሁለት አመታት የዓለም አቀፉ ማህበረሰብ በትግራይ ጉዳይ ላይ የገጠመው ውድቀት አሳፋሪ ነው። በዚህ ጦርነት የተሳተፉ አካላት ለፈጸሙት ጥፋት ሁሉ ተጠያቂ መሆን አለባቸው። እንደ አፍሪካ ህብረት፣ የአውሮፓ ህብረት የመሳሰሉ ዓለም አቀፍ ተቋማትና ሀገራት ቀውሱ እንዲቆም መስራት አለባቸው። ለአፍሪካ ችግር አፍሪካዊ መፍትሄ ሲባል ሁለት አመት ቢያልፍም ራስን የማጥፋት ጦርነት ሊያቆም አልቻለም። በመሆኑም ዓለም አቀፉ ማህበረሰብ ግጭቱ ሙሉ በሙሉ እንዲቆምና ንጹሃን እንዲጠበቁ ማድረግ አለበት። ሌላኛው የፓርላማው አባል ሎርድ ፓውል ቦቲንግ በበኩላቸው በጦርነት ምክንያት ከፍተኛ የሰብአዊ መብት ጥሰት መፈጸሙን በአጽንኦት በመግለጽ አሁን ላይ የተደረሰው ስምምነት ሰላም ያመጣል የሚል ተስፋ እንዳላቸው ተናግረዋል። የተደረሰው ተኩስ የማቆም ስምምነት ተግባራዊነት መቆጣጠር፣ የወደሙ ሀብትና ንብረት መገንባትና የግፉ ሰለባዎች ፍትህ እንዲረጋግጥላቸው የማድረግ ስራ ሊሰራ ይገባል ብለዋል። በሀገሪቱ ከፍተኛ የሰብአዊ መብት ጥሰት ተፈጽሟል። የተፈጸመው የሰላም ስምምነት በትንሹ ግጭት ሊያቆም ይችላል የሚል ተስፋ አለኝ። አሁን ላይ ከዚህ ስምምነት ጀርባ መቆም ይኖርብናል። ድጋፍ ልናደርግ ይገባል። ድጋፍ ስናደርግ በቃል ብቻ ሳይሆን በተግባርና በሀብትም ጭምር መሆን አለበት። በትግራይ ጉዳይ ላይ አስተያየታቸውና ጥያቄያቸውን ያቀረቡት ሌላኛው የፓርላማው አባል ዴቪድ አልተን በበኩላቸው ጨካኙ የኤርትራ ሰራዊት እስከ አድዋ ድረስ ባሉ አካባቢዎች የህዝብ ንብረት በሙሉ እየዘረፈ ወደ ኤርትራ እያሻገረ እንደሚገኝ ገልጸዋል። የእንግሊዝ መንግስት የኤርትራ ሰራዊት ከትግራይ ስለመውጣቱ ሊያረጋግጥና በትግራይ ህዝብ ላይ የተፈጸመው ግፍ ጄኖሳይድ ብሎ እውቅና እንዲሰጠውም ጠይቀዋል። unconfirmed reports from Adwa of Eritrean soldiers looting properties and stealing water pumps. ከአድዋ የሚወጡ መረጃዎች እንደሚያመለክቱት የኤርትራ ሰራዊት የህዝብ ንብረትና የውሃ ፓምፖችን እየዘረፈ እየወሰደ ይገኛል። በእንግሊዝ ውስጥ የሚኖሩ ተጋሩ በስምምነቱ የኤርትራ ሰራዊት መውጣትን በተመለከተ በግልጽ የተቀመጠ ነገር ባለመኖሩ ስጋታቸውን እየገለጹ ናቸው። ሚኒስቴር መስሪያ ቤቱ የኤርትራ ኃይል ለጦርነት የሚሆን ከውጭ የሚያገኘው የ2% የዶላር ግብር እገዳ በተመለከተ ምን ያሰበ ነው? የኤርትራው ኃይል የሰላም ስምምነቱን ማፍረስ የሚችል ጨካኝና አውዳሚ ስነ ሐሳብ ነው ያለው። በዚህ ግጭት ተጠያቂነት መስፈን አለበት። ሰላም ፍትህ ሳይረጋግጥ ሊሳካ አይችልም። ሎርድ ኮሊንስ በበኩላቸው በትግራይ ውስጥ ከፍተኛ መጠን ያለው ጾታዊ አመጽ መፈጸሙን በማረጋገጥ በመላው ዓለም የሚኖሩ ተጋሩ በጦርነት ውስጥ የሚፈጸመው አመጽ እንዲያበቃ ድምጻቸውና ምስክርነታቸውን ሊደመጥ ይገባል ብለዋል። በጦርነቱ ጾታዊ ጥቃት በሰፊው ተፈጽሟል። በዚህ ጉዳይ በርካታ ተጨባጭ መረጃዎች አሉ። እነዚህ የጥቃቱ ሰለባዎች ቀጥሎ በሚካሄደው በጦርነት መሃል የሚፈጸመው ጾታዊ አመጽ ለማስቀረት ያለመ ኮንፈረንስ ላይ ድምጻቸው እንዲሰማ ማድረግ ይገባል። በእንግሊዝ ከሚገኙ የትግራይ ዲያስፖራ ምስክርነታቸውን እንዲሰጡ ማድረግ ለኮንፈረንሱ እጅግ ጠቃሚ ነው። ለፓርላማ አባላቱ አስተያየትና ጥያቄ ምላሽ የሰጡ የእንግሊዝ መንግስት የኮመንዌልዝና የልማት ጉዳዮች ሚኒስትር ሎርድ ታሪክ አህመድ የእንግሊዝ መንግስት የኤርትራ ሰራዊት ትግራይን ለቆ እንዲወጣም ጥሪ እያደረገ እንደሚገኝና የሰላም ስምምነቱ ተግባራዊ እንዲሆን ጥረት እያደረገ እንደሚገኝ አብራርተዋል። So asked about foreign forces, we continue to call for Eritrean forces that have fought there in large numbers along. የኤርትራ ሰራዊት ከኢትዮጵያ እንዲወጣ ተደጋጋሚ ጥሪ እያደረግን ነው። ይህ ኃይል በጦርነቱ ነዳጅ እየጨመረ ነው ያለው። የኤርትራ ሰራዊት በጣም አስደንጋጭ የሰብአዊ መብት ጥሰት እየፈጸመ እንደሚገኝ ተጨባጭ መረጃዎችም ማስረጃዎችም አሉን። በዚህ ጦርነት የሰብአዊ መብት ጥሰት የፈጸሙ አካላት ተጠያቂ መሆን መቻል አለባቸው። የኤርትራ ሰራዊት እንዲወጣ ተደጋጋሚ ጥሪ እያደረግን ነው። ስለመውጣቱም ማጣራት እናደርጋለን። የኤርትራው አገዛዝ የኢትዮጵያውያን ቀውስ እንዲባባስ ነዳጅ ያርከፈከፈ እንደሚገኝ አለ በግልጽ የተረዳው ቢሆንም አሁንም በትግራይ ህዝብ ላይ የሚያደርሰውን ግድያ፣ ማፈናቀል፣ ጾታዊ አመጽና የንብረት ውድመትና ዝርፊያ አጠናክሮም ቀጥሎበታል።